Zare, vas-y, tutoriel, et mini malakato, c'est one way anovano. Engedi, anova malet bamasaratu, analysis of variance malet. Analysis of variance malet bamarinya, ye liyitintana malet. Ye liyitintana malet, bohonu budinoch makakel, budinochu. ለምሳሌ ሶስት ሊሆኑ ይችላሉ፣ አራት ሊሆኑ ይችላሉ፣ አምስት ሊሆኑ ይችላሉ፣ ከዛም በላይ ሊሆኑ ይችላሉ። በእነዚህ ቡድኖች መካከል የአንድ ነገር ለምሳሌ ገንዘብ ሊሆን ይችላል፣ የተማሪዎች ውጤት ሊሆን ይችላል። በቁጥር የሚለካ የሆነ ነገር አማካይ ልዩነት መኖር ወይንም አለመኖሩ የሚን ዲፍረንስ ወይንም የአቨሬጅ ቫሊ አቨሬጅ ቫሊ ዲፍረንስ መኖሩ ወይንም አለመኖሩ። ለምሳሌ በተማሪዎች መካከል ለምሳሌ የተማሪዎች በሰክሽን ወይንም በክፍል ብንመድባቸው ክፍል ሀ ስር ያሉት፣ ክፍል ሌ ስር ያሉት፣ ክፍል ሐመራ ውሃ ስር ያሉት፣ ክፍል ሜ ስር ያሉት፣ ክፍል ሴ ስር ያሉት ተማሪዎች ፈተና ተፈተኑ እንበል። በእነዚህ ተማሪዎች መካከል በዛ ፈተና ላይ ተመስርቶ ፈተና ውጤታቸው ላይ ተመስርቶ የአማካይ ውጤት ልዩነት አለ ወይስ የለም የሚለውን የምንፈትሸው እና የምንተነትነው በአናሊሲስ ኦፍ ቫሪያንስ ወይንም በልዩነት ትንተና ዘዴ ነው። ስለዚህ በዚህ ቱቶሪያል የምንመለከተው እንዴት በኤስፒኤስኤስ ውስጥ አናሊሲስ ኦፍ ቫሪያንስ መስራት እንችላለን ነው። ዛሬ የምንማረው ስለ ዋን ዌይ አኖቫ ነው፣ ወይንም ባለ አንድ ገጽታ የልይይት ትንተና ዘዴ ነው። በመሰረቱ አኖቫ ዋን ዌይ አኖቫ ሊባል ይችላል፣ ቱ ዌይ አኖቫ ሊባል ይችላል፣ ስሪ ዌይ አኖቫ ሊባል ይችላል። እንግዲህ ቱ ዌይ፣ ስሪ ዌይ፣ ፎር ዌይ ሲሆን ፋክቶሪያል አኖቫ የሚባለው ነው። አክቹዋሊ ከስሪ በላይ በሚሆንበት ሰዓት ውጤቱ ኮምፕሌክስ እየሆነ ሲሄድ በሌላ መንገድ አናላይዝ እናደርጋለን እንጂ ወደ ፎር ምናምን ሲሄድ እንትኑ ውጤቱ ኮምፕሌክስ እየሆነ ይሄድብናል። ስለዚህ ዋን ዌይ፣ ቱ ዌይ እና ስሪ ዌይ ነው አብዛኛውን ጊዜ ስራ ላይ የሚውለው። ዛሬ በዚህ ቱቶሪያል ወደ ቱ ዌይ ስሪ ዌይ እንሄድም፣ ስለ ዋን ዌይ አኖቫ ብቻ ነው የምንመለከተው። ዋን ዌይ አኖቫ ማለት እንግዲህ ሁለት ቫሪያብሎች ይኖራሉ። አንዱ ቫሪያብል ዲፐንደንት ቫሪያብል ነው፣ ሌላኛው ኢንዲፐንደንት ቫሪያብል ነው። ሁል ጊዜ በአኖቫ ወይንም በሌላ ማንኛውም ፓራሜትሪክ ቴስት ዲፐንደንት ቫሪያብል ሆኖ የሚመጣው ቫሪያብል ኮንቲኒየስ ቫሪያብል ነው፣ ወይንም በቁጥር የሚለካ ቫሪያብል ነው። ኢንዲፐንደንት ቫሪያብል ሆኖ የሚመጣው ደግሞ ካቴጎሪካል ነው። ካቴጎሪካል ነው። ስለዚህ አሁን ለምሳሌ በዚህ በእኛ ምሳሌ ሁለት ቫሪያብል ይኖረናል። አንዱ ስኩል ነው፣ ሌላኛው ደግሞ የማትስ እና ፊዚክስ ያለ። ግን ለምሳሌ የፊዚክስን ብቻ እንመልከት። የፊዚክስን እና የፊዚክስ ውጤት የተማሪዎች ውጤት ይኸው እዚህ ተመዝግቦ ታያላችሁ። ዘን ትምህርት ቤቶች አሉ፣ ሶስት ትምህርት ቤት ነው ያለ። ሶስቱ ትምህርት ቤቶች ስም ብናይ እዚህ ቫሪያብል ቪው ላይ ሳንፎርድ ትምህርት ቤት አለ፣ አዲስ ኢንተርናሽናል ትምህርት ቤት አለ፣ ካምብሪጅ አካዳሚ ትምህርት ቤት አለ። ስንት ትምህርት ቤት አለ? ሶስት ትምህርት ቤት አለ። ተማሪዎቹ ፈተናውን የተፈተኑ የፊዚክስ ፈተናውን የተፈተኑ ተማሪዎች ከስንት ትምህርት ቤት የተውጣጡ ናቸው? ከሶስት ትምህርት ቤት የተውጣጡ ናቸው። ዘን እንግዲህ አሁን የኛ አላማችን ምንድን ነው? ወይንም የአናሊሲስ ግባችን ወይንም የትንተና ግባችን ምንድን ነው? በፊዚክስ በተማሪዎቹ የፊዚክስ ትምህርት ውጤት ላይ ተመስርቶ በትምህርት ቤቶች መካከል ተማሪዎቹ በመጡበት ትምህርት ቤቶች መካከል ስታቲስቲካዊ ጉልህ የሆነ የሚን ዲፍረንስ ወይንም የአማካይ ውጤት ልዩነት አለ ወይስ የለም የሚለውን እናያለን። ከዛ በኋላ ደግሞ እንግዲህ ሶስት ትምህርት ቤት አለ ብለናል። በሶስቱ ትምህርት ቤቶች መካከል በየትኞቹ መካከል ነው ስታቲስቲካዊ አንደኛ በጥቅል ልዩነት አለ ወይ የሚለውን እናያለን።
በጥቅል ልዩነት አለ ወይም የለም የሚለውን ካየን በኋላ አለ የሚል ውጤት ካገኘን በጥቅል በጥቅል አለ የሚል ውጤት ካገኘን በኋላ ወደ ዝርዝር እንገባለን። በየተኛውና በየተኛው ሁለት በጥንድ ጥንድ እናረጋቸዋለን ትምህርት ቤቱ። ለምሳሌ ሳንፎርድን ከካምብሪጅ፣ ሳንፎርድን ከአዲስ፣ አዲስን ከካምብሪጅ አድርገን ሶስት ጥንድ ጥንድ አድርገን በሶስቱ ጥንድ ጥንዶች መካከል በየተኞቹ መካከል ነው ስታቲስቲካዊ ኩልህ የሆነ የሚን ዲፍረንስ ወይንም የአማካይ ውጤት ልዩነት ያለው የሚለውን እናያለን። ይሄን ደግሞ የምንሰራው ፖስት ሆክ ቴስት በሚባል ይሰራል። እሱን ወደ አሰራር ስንገባ እንመለከታለን። ስለዚህ አሁን ወደ ስራ እንገባለን ማለት ነው። ዋን ዌይ አኖቫ ለማካሄድ መጀመሪያ የኤስፒኤስኤስ እዚህ አናቱ ላይ የሚታዩት ሜኑ ፓር የሚባል አለ። ይሄኛው ሜኑ ፓር ይሄ ፋይል፣ ኤዲት፣ ቪው፣ ዳታ፣ ትራንስፎርም፣ አናላይዝ፣ ዳይሬክት ማርኬቲንግ፣ ግራፍ፣ ዩቲሊቲስ፣ አድሆንስ፣ ዊንዶ፣ ሄልፕ የሚለው ይሄ ምን ይባላል? ሜኑ ፓር ይባላል። ይሄ እዚህ ከላይ ያለው እኔ አሁን ለምሳሌ ሉና ብዬ ነው ሴፍ ያደረኩት ፋይልን የዚህም ፋይል። ስለዚህ ይሄ ታይትል ፓር ይባላል። ይሄ የታይትል የሚጻፍበት ነው። ይሄ ከዚህ በታች ያለው ዳታ ኤዲተር ፓር ዳታ ኤዲተር ይባላል። ይሄ ዳታ ኤዲተር ይባላል። ስለዚህ ከዚህ ዳታ አናላይዝ ለማድረግ አናላይዝ ጋር እንመጣለን። እንደዚህ ክሊክ ስንል ይሄ ይወጣልናል፣ እነዚህ አማራጮች ይወጡልናል። እንግዲህ አሁን የአማካይ ውጤቱን ለማወዳደር ነው። በትምህርት ቤቶች ተማሪዎቹ በመጡበት ትምህርት ቤት የፊዚክስ ውጤት አማካይ ውጤታቸውን ለማወዳደር ነው። ስለዚህ ምን ጋር እንሄዳለን? ኮምፔር ሚንስ የሚል ጋር እንሄዳለን። ኮምፔር ሚንስ የሚለው ጋር ሄደን ዋን ዌይ አኖቫ ጋር እንሄዳለን። ዋን ዌይ አኖቫ ለምንድን ነው እነዛን መጠቀም ዋን ሳምፕል ቲ ቴስት ያልተጠቀም ነው? ኢንዲፐንደንት ሳምፕል ቲ ቴስት ያልተጠቀም ነው ወይንም ፔርድ ሳምፕል ቲ ቴስት ያልተጠቀም ነው ለምንድን ነው? ሁል ጊዜ አንድ ዲፐንደንት ቫሪያብል ካለ እና አንድ ሌላ ኢንዲፐንደንት ቫሪያብል ካለ በኢንዲፐንደንት ቫሪያብል ውስጥ ለምሳሌ ኢንዲፐንደንት ቫሪያብል በእኛ ማን ነው? ስኩል ነው። ኢንዲፐንደንት ቫሪያብል ነው ስኩል። ኢንዲፐንደንት ቫሪያብል ካቴጎሪካል ነው። ሁል ጊዜ በአኖቫ ሁል ጊዜ ኢንዲፐንደንት ቫሪያብሉ ካቴጎሪካል ነው መሆን ያለበት። ዲፐንደንት ቫሪያብሉ ደግሞ ኮንቲኒየስ ነው መሆን ያለበት። ለምሳሌ አሁን የፊዚክስ ውጤት ኮንቲኒየስ ነው፣ በቁጥር ነው የሚለካው። ትምህርት ቤቶቹ ግን በቁጥር አይለኩም፣ ዝም ብለን ኮር ነው ያደረግናቸው። ሳንፎርድ፣ አዲስ እና ካምብሪጅን 1 2 3 ብሎ ስፔሲሱ እንዲያውቅልን ነው ያስገባ ነው። እንዴት ዳታ እንደሚገባ በሌሎች ክፍሎች ላይ በዚሁ በዩቱብ ቻናሉ ላይ ማየት ትችላላችሁ። ስለዚህ ምንድን ነው በኢንዲፐንደንት ቫሪያብል ውስጥ ያሉት ግሩፖች ከሁለት በላይ ከሆኑ አንድ ኢንዲፐንደንት ቫሪያብል ኖሮን በኢንዲፐንደንት ቫሪያብል ውስጥ ያሉ ግሩፖች ወይንም ቡድኖች ውስጥ የቡድኖች በኢንዲፐንደንት ቫሪያብል ውስጥ ያሉ ውስጥ የቡድኖች ከሁለት በላይ ከሆኑ የምንጠቀመው ዋን ዌይ አኖቫ ነው። ለዚህ ነው ኢንዲፐንደንት ሳምፕል ቲ ቴስት መጠቀም የማንችለው። ለዚህ ነው ፔርድ ሳምፕል ቲ ቴስት የማንጠቀምባቸው። ለዚህ ነው ዋን ሳምፕል ቲ ቴስት የማንጠቀምባቸው። እነሱን የምንጠቀምበት የራሳቸው የሆነ መንገድ አለ። እሱን በሌላ ፕሮግራም የምንመለስበት ይሆናል። ስለዚህ ዋን ዌይ አኖቫ ላይ ክሊክ እናደርጋለን። ኦኬ፣ ምን ሆኖ ነው? ቆይ እንዲህ ይሆናል። አሁን ይሄ መጀመሪያ የሰራሁበት ነው። ሊመልሱ ወደኋላ እና አሰራሩን ላሳያችሁ። ለምሳሌ እንግዲህ አሁን ወጥቷል፣ ይሄ ይወጣልናል። ይሄ ከወጣልን በኋላ ወደ ዲፐንደንት ሊስት የምናስገባው ዲፐንደንት ቫሪያብል ውስጥ የምናስገባው በቁጥር የተለካው ነው። ይሄ አሁን እቺ ምልክት ምን ታሳያለች? ስኬል መሆኑ ነው እንትኑ ስኬል። ይሄ ደግሞ የሚያሳየው ኖሚናል መሆኑ ነው። እዛ ዳታ አገባብ ላይ በሌላ በቱቶሪያል ላይ ሄዳችሁ ማየት ትችላላችሁ። ይሄ ፊዚክስ እንግዲህ ዲፐንደንት ሊስት ላይ ይገባል። ሁል ጊዜ ኢንዲፐንደንት ወይንም ፋክተር የሚሆነው እንትኑ ካቴጎሪካል የሆነ ካቴጎሪካል ኖሚናል ነው። ይሄ ቫሪያብል ነው፣ ሁል ጊዜ እንትን ላይ የሚሆነው እዚህ ፋክተር ወይንም ኢንዲፐንደንት ቫሪያብል የሚሆነው ማለት ነው። ስለዚህ ይህንን ካስገባን በኋላ ፖስት ሆክ እንዲሰራልን ነው የምንጠይቀው።
ፖስት ሆክ እንግዲህ የተለያየ የፖስት ሆክ አይነቶች አሉ። እዚህ ውስጥ የተለያየ ፖስት ሆክ አይነቶች አሉ። አሁን ለምሳሌ እኛ ስንት ትምህርት ቤት አለን? 3 ትምህርት ቤት አለን ብለናል። ከየሶስቱም ትምህርት ቤት እኩል እኩል ተማሪዎች እንወስድ ነው 20 20 ተማሪ አጠቃላይ ያሉን 60 ተማሪዎች ናቸው። ስለዚህ እንደዚህ በውስጥ የቡድኖች በየውስጥ የቡድኑ ያሉ የጥናቱ ተሳታፊዎች እኩል ከሆኑ 2K ፖስት ሆክ ቴስት ነው የሚሰራው። 2K ፖስት ሆክ ቴስት ለመስራት ይሄን እንመርጣለን። ዘን ከዛ በኋላ ኦ ኮንቲኒው እንላለን። አሁን በየውስጥ የቡድኑ ያለን ለምሳሌ በየትምህርት ቤቱ ያሉን ተማሪዎች ቁጥራቸው የተለያየ ቢሆን ኖሮ ሼፍ የሚላለ እሱን ይመርጥ ነበር። ነገር ግን አሁን በየውስጥ የቡድኑ ያለው የተማሪዎች ብዛት እኩል ስለሆነ እኩል ሳምፕል ሳይዝ ስለሆነ የምንመርጠው 2K ነው። ይሄ ምን ይጠቅመናል ብለናል? ፖስት ሆክ ለምን ይጠቅመናል ብለናል? ፖስት ሆክ የተለያየ ኮምፓሪዝን እንድናካሄድ ይሄው ማልቲፕል ኮምፓሪዝን ሲላል እዚህ ከላይ እንትኑ ራሱ ማልቲፕል ኮምፓሪዝን እንድናካሄድ ነው። አሁን ሶስት ትምህርት ቤቶች አሉ ብለናል። ሶስቱ ከሶስት ትምህርት ቤት ስንት ከሶስት ቡድን ስንት ጥንድ ማውጣት እንችላለን? ለምሳሌ ብያለው ቅድም ነው ሳንፎርድን ከአዲስ አንድ ጥንድ ኮምፓሪዝን አንድ ኮምፓሪዝን ሳንፎርድን ከአዲስ አንድ ጥንድ ከዛ ሳንፎርድን ከካምፕሪጅ ሁለተኛ ጥንድ ዘን ካምፕሪጅን ከአዲስ ሶስት ኮምፓሪዝን መስራት ይችላል ከሶስት ቡድን። ስለዚህ ዋን ዌይ አኖቫ የሚሰጠን ሁለት አይነት ውጤት ነው የምናየው እና እንደርስበታለን። ግን ልንገራችሁ ከዚሁ ሁለት አይነት ነው። አንደኛ በጥቅሉ በመካከላቸው ላይ በነዚህ በሶስቱ ቡድኖች መካከል ስታቲስቲካዊ ጉልህ የሆነ ልዩነት አለ? የአቨሬጅ ውጤት ልዩነት አለ ወይ? የአማካይ ውጤት ልዩነት አለ ወይስ የለም የሚለው በጥቅል ይነግረናል። በጥቅል አለ የሚለውን ካገኘን ጥንድ ጥንድ እንሰራለን። ቡድኖቹን በጥንድ ጥንድ እንመድባቸዋለን። ከዛ በኋላ በየተኞቹ ጥንዶች መካከል ነው ስታቲስቲካዊ ጉልህ የሆነ የአማካይ ውጤት ልዩነት ያለው ወደሚለው እንሄዳለን። ስለዚህ አሁን ይሄንን ለመስራት ቡድበየ ውስጥ የቡድኑ ያለው የሳምፕል ሳይዝ ብዛት እኩል ከሆነ 2K እንመርጣለን ብለና 2K ከመረጥን በኋላ ምን እንላለን? ኮንቲኒው እንላለን። ስለዚህ አሁን ውጤት እንዲያወጣልን ምን እንላለን? ኦኬ እንላለን ማለት ነው። ይሄው ኦኬ። አሁን ምን ወጣልን? ውጤቱ ወጣ። ውጤቱ ሲወጣ ብዙ ነገር ያወጣል። አንደኛ ይሄው ዲስክሪፕቲቭ ስታቲክስ ያወጣል። ዲስክሪፕቲቭ ስታቲክሱ የሚያሳየን ምንድነው? የሳንፎርድ ትምህርት ቤት አለ፣ አዲስ ኢንተርናሽናል ትምህርት ቤት አለ፣ ዘን ካምፕሪጅ አካዳሚ አለ። የእያንዳንዱ ሚን ያወጣልናል። አሁን የሳንፎርድ ተማሪዎች አማካይ ውጤት ስንት ነው? 86.55 ነው። የአዲስ ኢንተርናሽናል 89.65 ነው። የካምፕሪጅ ስንት ነው? 87.95 ነው። ስታንዳርድ ዲቪዥኑን የሚያወጣል፣ ስታንዳርድ ኢረሩን የሚያወጣል፣ ሎስት ፓውንድ እና አፐር ፓውንድን ያወጣል፣ ሚኒመም እና ማክሲመምን የሚያወጣል። ይሄንን በጥናታችን ውስጥ አካተን መተንተን ከፈለግን መተንተን እንችላለን። በዲስክሪፕቲቭ ስታቲክሱን መጠቀም ከፈለግን እና በጥናታችን ውስጥ በሪፖርት መልክ ማቅረብ ከፈለግን ማቅረብ እንችላለን። ዘን አሁን የጥቅል ውጤቱን የአኖቫ ጥቅል ውጤቱን እዚህ ጋር ነው የምናየው። ጥቅል ውጤቱን እዚህ ጋር እናያለን። ጥቅል ውጤቱን ለማየት አሁን ለምሳሌ በእንትን በተማሪዎቹ መካከል በሶስቱ ከሶስቱ ትምህርት ቤቶች በመጡ ተማሪዎች መካከል ጉልህ የሆነ ስታቲስቲካዊ የአማካይ ውጤት ልዩነት አለ ወይስ የለም የሚለውን መልስ የምናገኘው ከዚህኛው ሰንጠረዥ ነው፣ ከአኖቫ ቴብል ነው። እንግዲህ አሁን ለምሳሌ በ86.55 እና በ89.65 በ86.55 እና በ87.95 በ89.65 እና በ87.95 መካከል ልዩነት አለ ወይስ የለም? ስናየው አለ አይደለም? ለምሳሌ 86.55 እና 89.65 መካከል ልዩነት አለ። ነገር ግን ያ ልዩነት በዝም ብሎ በአጋጣሚ የመጣ ነው ወይስ ስታቲስቲካሊ ጉልህ የሆነ እውነተኛ ልዩነት አለ የሚለው ነው አኖቫ የሚናገረን። አሁን ይሄንን እነዚህን አይደለም የምናየው፣ ቀጥታ ወደ ትመጣለን ወደ ሲግኒፊካንስ ሌቨል። ይሄ እዚህ ኤፍ ቫልዩ አለ። ያ ኤፍ ቫልዩ ወይንም ኤፍ ቴስቱ የኤፍ ቴስቱ ውጤት ስንት ነው? 2.025 ነው። እዚህ ጋር የሚያሳየን 0.145 ነው። ይሄ የሚያሳየን ቢ ቫልዩ ነው። ቢ ቫልዩ ከስንት ያንሳል? ማን ነው ይበልጣል? ከ0.05 ይበልጣል። 0.05 ይበልጣል።
ላይ መጀመሪያ ላይ ስንነሳ ኑል ሃይፖቴሲስ እና አልተርናቲቭ ሃይፖቴሲስ አለ። ኑል ሃይፖቴሲሱ ምን ይላል? በሶስቱ ቡድኖች መካከል ምንም በሶስቱ ትምህርት ቤቶች መካከል ምንም አይነት የአማካይ ውጤት ልዩነት የለም ብሎ ይነሳል። ስለዚህ አሁን ቴስቱን ሰርተናል። ቴስቱን ከሰራን በኋላ የመጣው ውጤት 0.141 ነው። ይሄ ማለት ኑል ሃይፖቴሲሱ ትክክል ነው ማለት ነው። ኑል ሃይፖቴሲሱ ምን ይላል? በሶስቱም ቡድኖች መካከል የአማካይ ውጤት ልዩነት የለም እኩል ናቸው ይላል። የሳንፎርድ ትምህርት ቤት ተማሪዎች አማካይ ውጤት፣ የአዲስ ኢንተርናሽናል ትምህርት ቤት አማካይ ውጤት፣ የካምብሪጅ አካዳሚ ተማሪዎች አማካይ ውጤት እኩል ነው። ልዩነቱ እንኳን ቢኖር ልዩነቱ በአጋጣሚ የመጣ ነው እንጂ እኩል የመጣ ነው የሚሆነው እንጂ እኩል ነው የሚለውን እንትን ያደርጋል። አሁን እንትን አለ ሲግኒፊካንስ ሌቨል የሚባል አለ። አልፋ ቫልዩ መጀመሪያ ላይ የሚቀመጥ አልፋ ቫልዩ ምንድነው የሚለካው? መጀመሪያ ላይ የምናስቀምጠው አልፋ ቫልዩ አለ። አልፋ ቫልዩ ምንድነው የሚነግረን? ምን ያህል ነው እንትኑን ሪጀክት ለማድረግ ይሄ ኑል ሃይፖቴሲሱ ልዩነት አለ የሚለውን ማነው ልዩነት የለም የሚለውን ኑል ሃይፖቴሲስ ሪጀክት ለማድረግ ምን ያህል ስህተት መስራት አለብን? ምን ያህል ስህተት ቢኖር ነው ኑል ሃይፖቴሲሱ እውነት ሆኖ የመጣል ፕሮባቢሊቲው ስንት ነው መሆን ያለበት የሚለውን ነው የሚያሳየው። ከዛ ምን ይሆናል? 5% እናስቀምጣለን። ለምሳሌ እንበል 5% አስቀምጥን ማለት 5% ካስቀምጥን ያ ማለት ምን ማለት ነው? ኑል ሃይፖቴሲስን ሪጀክት የምናደርገው ከአምስትና ከዛ በታች ስህተት ከሰራን ብቻ ነው። ከ5% በላይ ስህተት ከሰራን ግን ከአምስት ማነው ኑል ሃይፖቴሲስን ሪጀክት የምናደርገው ልዩነት አለ የሚለው ውጤት ወይንም አለ የሚለው ማስረጃ ከ0.05 እና ከዛ በታች ከሆነ ነው። ከዛ በላይ ከሆነስ ኑል ሃይፖቴሲሱ ትክክል ነው። ስለዚህ አሁን ምን ይሆናል ማለት ነው? እዚህ ጋር ኑል ሃይፖቴሲሱ ትክክል ነው። ዘርፎር ምን እንላለን ማለት ነው? there is no difference between the groups in the independent variable። በእነዚህ በተማሪዎቹ ከዚህ ከሶስቱ ትምህርት ቤቶች በመጡ ተማሪዎች መካከል የፊዚክስ አማካይ ውጤት ልዩነት የለም እንላለን። የለም ካልን ቅድም የተናገርናቸው ፖስት ሆክ ምናምን ወደታች እዚህ ፖስት ሆክ እንዲሰራልን ምናምን ያዘዝነው ትዕዛዝ ወደዛ መሄድ አንችልም። እዚህ ላይ ያቆማል። ግልጽ ነው አይደለም? ጥናታችን እዚህ ላይ ያቆማል። ስለዚህ ዋን ዌይ አኖቫ ስንሰራ እዚህ አኖቫ ቴብሉ ላይ ያለው ፒ ቫልዩ ከ0.05 ከበለጠ ወይንም እኛ መጀመሪያ ያስቀመጥነው አልፋ ቫልዩ 0.01 ሊሆን ይችላል ወይንም 0.1 ሊሆን ይችላል። እንደዛ ከሆነ ብቻ ማንኛውም ከምናስቀምጠው እንትን ጋር ከምናስቀምጠው አልፋ ቫልዩ ጋር ይሄንን ሲናወራድር በልጦ ከተገኘ በቡድኖቹ መካከል የአማካይ ውጤት ልዩነት የለም እኩል ናቸው እንላለን። ጥናቱ እዚህ ጋር ያበቃል። ወደ ፖስት ሆክ ቴስት ምናምን ወደ የተኞቹ መካከል ነው ልዩነት ያለው ምናምን ወደሚል አንሄድም። እዚህ ጋር ያበቃል ማለት ነው።